باسم آب وولد ومنفس قدوس أهدو أملاك آمين. ለኢትዮጵያውያንና ኤርትራውያን በሙሉ እንኳን ለጻድቁ አባት አቡነ ተክለ ሃይማኖት የልደት መታሰቢያ በዓል በሰላም አደረሳችሁ አደረሰን። የጻድቅ መታሰቢያ ለበረከት ነው። ምሳሌ ምዕራፍ 10 ቁጥር 7 የሳክራሜንቶ ፍኖቶለዛ አቡነ ተክለ ሃይማኖት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዳሜ ታኅሳስ 22/2016 ዓመተ ምህረት ወይንም ዲሴምበር 30/2023 ዓመታዊውን የአባታችን አቡነ ተክለ ሃይማኖት የልደት መታሰቢያ በዓልን በድምቀት ታከብራለች። ስለሆነም የሳክራሜንቶ ፍኖቶለዛ አቡነ ተክለ ሃይማኖት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጻድቁን የልደት መታሰቢያ በዓል በህብረት እናክብር በማለት ለምእመናን ጥሪ ታስተላልፋለች። አድራሻ 2740 ኮኒ ድራይቭ ሳክራሜንቶ ካሊፎርኒያ 95815 ስልክ ቁጥር 916588742 የጻድቅ መታሰቢያ ለዘላለም ይኖራል መዝሙር 112 ቁጥር 6 የሳክራሜንቶ ፍኖቶለዛ አቡነ ተክለ ሃይማኖት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን